እንደ ሀገር ያው ሀገር ያለችበት ሁኔታ ይታወቃል። ያው ጁንታው በሀገራችን ላይ ባደረሰው ክሳራ የመከላከያ ሰራዊቱ ከጫፍ እስከ ጫፍ ህብረተሰቡ ኢትዮጵያ ማለት በሚቻለው መልኩ ሁሉም በአንድነት የቆመበት ጊዜ ስለሆነ ይሄ የኢትዮጵያ ከኛ ኋላ መሰለፍ ደግሞ ለኛ ትልቅ ጉልበት ስለሚሆነን ለሚቀጥለው ለሚመጣው ለሚሰጠን ግዳጅ ከየትኛውም ጊዜ በላይ በቁርጠኝነት የምንወጣበት ሁኔታ ይኖራል ብዬ ገምታለሁ። ለዛም ነው ራሳችን እያዘጋጀን ያለ ነው። እንደሚታወቀው አየር ኃይል ልትቀን ቀን ከማታ ከመማር ከመሰልጠን ከመስራት ውጪ አንድም ቀን ደከመኝ ሰለቸኝ የማይል ስለሆነ ዝግጁነታችን እጅግ በጣም የተረጋገጠ ነው። ያለውን አገራዊ ግዳጅ ለምሳሌ አሁን እንደሚታወቀው ከዛሬ ዓመት አካባቢ ከጥቅምት 24 ጀምሮ የተፈጠረው ጉዳይ አለ። ያ ምንድን ነው? ህወሓት ጁንታ ቡድን በከፈተው ጦርነት ላይ ትልቅ ሚና እየተጫወተ ያለ አየር ኃይል እንደሆነ ይታወቃል። አሁንም ከምንም ጊዜ በበለጠ በተሻለ መልኩ በተደበቀ ሳይሆን ግልጽ በሆነ መንገድ ኢትዮጵያ ህዝብም ያውቃል፣ መንግስትም ያውቃል። ወትሮ ዝግጅነቱ የተረጋገጠ ነው። ምንም የሚያጠራጥር የለውም። በዚህ በጣም ተዳክሞ የነበረ መስሪያ ቤት ቢሆንም አሁን ግን ከዛ ወጥቶ ሀገራዊ የሆነ ስራዎችን እየሰራ ያለ ነው። በዘመናዊ ቴክኖሎጂ በሰው ሀብት ማበልጸግ ስራ እየሰራ ጥሩ ውጤት እያመጣ ያለ ተቋም ነው ማለት ይቻላል። በሁሉም መልኩ ተዘጋጅቶ ወቅቱ ያመጣውን ሁኔታ ለመቋጨት ከፍተኛ ስራ እየሰራ ይገኛል። ከዚሁ ጋር ተያይዞም በጣም ደስ የሚለው ነገር ግዳጁ ብሎ የተቋማዊ ለውጥንም አልተውም። እነዚህ ስራዎችን እየሰራ ያው የሀገር ኩራት መሆኑን እያረጋገጠ ያለ ተቋም ነው ማለት ነው። በአጠቃላይ ቀደም ብሎ የነበሩ ኃይሎች በተቋም ደረጃ ከፍተኛ የሆነ ጉዳት አድርሰውበት ነው የሄዱት። አጠቃላይ ፋንክሽናል ይሆናል ተብሎ በማይጠበቅ ደረጃ ነው የነበረው። ነገር ግን ከ2010 በኋላ ይህ ለውጥ ከመጣ በኋላ ግን የነበሩ ችግሮችን ለቅሞ በማውጣት በተሻለ መንገድ ቅድም እንዳልኩትኝ የተሻለ ተቋም የተሻለ ስራ ለመስራት ከሰው ኃይሉ ጀምሮ ተቋሙን በማዘመንም የተሻሉ ቴክኖሎጂን በመታጠቅ ረገድ ከፍተኛ የሆነ ለውጦች እያስመዘገብን ያለው